የኦሮሞ ዲሞክራቲክ ፓርቲ ኦዲፒ 29 ዓመት የምስረታ በዓል አከባበር ላይ ንግግር ያደረጉት የፓርቲው ሊቀመንበር ዶክተር አብይ አህመድ የኦሮሞ ህዝብ ትግልና ገድል የአሁንና የወደፊት ተግባር በኢትዮጵያ ግንባታ የሚኖረውንም ሚና ጠቅሰዋል በንግግራቸው ኦዲፒ የኦሮሞን ህዝብ ትግል ታሪክ ወደ አዲስ ምዕራፍ የመራ ስለመሆኑም አንስተዋል ባለፉት 29 ዓመታት ከዛም በፊት ለመቶ ዓመታት የኦሮሞ ህዝብ በእኩልነት ኢትዮጵያ ውስጥ ለመኖር ያደረገው ትግል ወደ ሚቀጥለው ምዕራፍ የተሸጋገረበት በአል ስለሆነ በአይነቱ ልዩ ነው ይሄን ልዩ በዓል ስናከብር ለአዳዲስ ድል ለአዳዲስ ገድል እየተዘጋጀ መሆን አለበት የሚል ጽኑ እምነት አለኝ ሊቀመንበሩ ኢትዮጵያን በተተከለች ድንኳን በመሰሉበት ንግግራቸው የድንኳኑ ምሰሶ በሁሉም የኢትዮጵያ ብሔር ብሔረሰቦችና ና ህዝቦች እጅ የተያዘ መሆኑን በመጥቀስ የድንኳኑ ህልውና ከሆኑ ህዝቦች አንደኛው የራሱን ጫፍ ቢለቅ በዛ ሽንቁር ነፋስ ይገባል ድንኳኑም ይፈርሳል በሚል ምሳሌ ኢትዮጵያ ህልውናዋ በሁሉም ህዝቦቿ እጅ ነው ብለዋል የሚመሩት ፓርቲ ኦዲፒም የሁሉም የሆነች ኢትዮጵያን ለመፍጠር በትጋት እንደሚሰራም ሊቀመንበሩ በንግግራቸው አመላክተዋል የትኛውም ብሔር ቢሆን ቁጥሩ ያነሰም የበዛም ማንኛውም ኢትዮጵያዊ የሚኮራባት የሚሰራባት የማይሸማቀቅባት ኢትዮጵያን ለመፍጠር ኦዲፒ ዛሬም እንደ ትናንቱ በአንክሮ እንደሚሰራ ለዚህም ቁርጠኛ አቋም እንዳለው በዚሁ አጋጣሚ መግለጽ እፈልጋለሁ አዲስ አበባም በተመለከተም ሁሉም የኢትዮጵያ ግዛት የሁሉም ኢትዮጵያ እንደሆነ ሁሉ ሁሉም ከተሞች የሁላችንም ናቸው አዲስ አበባም በዚህ መንገድ መታየት አለባት የሚል ሀሳብ ሰንዝረዋል አዲስ አበባን በሚመለከት የሚነሱ ጉዳዮች አሉ መላው የኢትዮጵያ ህዝብ እንዲገነዘብ የምፈልገው ጅማም የናንተ ነው ነቀምትም የናንተ ነው መቀሌም የናንተ ነው ባህር ዳርም የእናንተ ነው ሁሉም ኢትዮጵያ የእኛ ነው ለእኛ ብቻ ሳይሆን ለአፍሪካዎችም ይበቃል ከእኛ የሚጠበቀው መገፋፋትና መጠላላት ሳይሆን መሰባሰብና መተጋገዝ በጋራ መስራት ነው ከሁሉ በላይ እኩልነት ነው ለሁሉም ኢትዮጵያ እኩል የሆነች ኢትዮጵያን የመፍጠር እሳቤን ባብራሩበት ንግግራቸውም የኦዲፒ ና የኢህአዴግ ሊቀመንበር ዶክተር አብይ አህመድ ማንም የበታች ማንም የበላይ የሆነባት ኢትዮጵያን ከእንግዲህ በኋላ ማየት ለማንም አይጠቅምም ይህንን መሞከርም የጋራ ጥፋትን ያስከትላል ብለዋል የኦዲፒ አላማም ለሁሉም ኢትዮጵያውያን እኩል የሆነች ኢትዮጵያን መገንባት ነው ብለዋል ሊቀመንበሩም የኦዲፒ አላማ ኢትዮጵያውያን ሁሉ እኩል ድምፅ እኩል ሀሳብ ኖሯቸው በሀገራቸው ኮርቶ ማስቻል ስለሆነ ለዚህ አላማ በጥብቅ አቋም ካላቸው ድርጊቶች እንዲሁም ከህድ ድርጊቶች ጋር በጋራ በመስራት ኢትዮጵያን የማሸጋገሩን ስራ ከምን ጊዜውም በላይ ለመስራት ድርጊታችን ቁርጠኛ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ የኦዲፒ ሊቀመንበር ለሚመሩት ፓርቲ እና ደጋፊዎች ባስተላለፉት መልእክትም ከግራም ከቀኝም የተለያዩ ድምጾችን ስትሰሙ በሁለት መሰረታዊ ሀሳቦች ላይ ቁማችሁ ትግላችሁን ምሩ አንደኛው ሀሳቤም ይሄ ነው ብለዋል አንደኛው የታገልነው ነው እንዳይታፈኑ ነው መታፈን ምን እንደሆነ በደንብ ስለምታውቁ ማንኛውም ሀሳብ በነፃነት የሚንሸራሸርባት ኢትዮጵያን መፍጠር የትግላችን ውጤት እንጂ የሚያሳፍር ነገር ባለመሆኑ አዳዲስ ሀሳብ ወጣ ያለም እንኳ ቢሆን ስንሰማ የትግላችን ውጤት እንደሆነ ያያስብን ልንኮራ ይገባናል ሁለተኛው ሐሳብም ከኢትዮጵያው ብሔር የሚነሳ ዋልታ ረገጥ አክራሪነት የተሞላበት ሀሳብ ለኢትዮጵያ አውቃችሁ በጋራ በኩራት የምንኖርባት ሀገርን ስለመገንባት ብቻ ትጉ የሚል ነው ሊቀመንበሩ ለኢሃዲ ግህትና አጋር ድርጅቶች ባስተላለፉት መልእክትም ኢትዮጵያን ወደሚቀጥለው የተሻለ ምዕራፍ ለማሸጋገር ዛሬም እንደትናንቱ በተባበረ መንፈስ እንስራ ብለው የተገኘውን ድልም የማይቀለበስ ብለውታል የጀመርነው ድል ማንም ወደኋላ አይመልሰውም የጀመርነው ድል በተጠናከረ በአዳዲስ ሀሳብ ታጅቦ የኢትዮጵያን ልማትና ብልጽግና የኢትዮጵያን እኩልነትና አንድነት እንዲያመጣ በጋራ እንሰራለን በኦዲፒ 29ኛ ዓመት ምስረታ ባለ አከባበር ላይ የተገኙት የአማራ ዴሞክራቲክ ፓርቲ አዴፓ ሊቀመንበር አቶ ደመቀ መኮንንም የቀድሞ ኦህዴድ የዛሬ ኦዴፓ የ29 አመት ጉዞ የራሱ ጥልቅ ገድልና ታሪክ አለው የቅርብ ተጋድሎም የነፃነት በርን የከፈተ ነው ብለዋል የ29 አመት ጉዞ የራሱ ጥልቅ ገድልና ታሪክ አለው በተለይ ደግሞ በቅርብ ጊዜ በዚህ ሀገር ለተከፈተው የለውጥ በርና የነፃነት መዳር ኦዲፒ ከኦሮሞ ህዝብ ጋር ኦዲፒ ከአዴፓ ከአዴፓና ከሌሎች የለውጥ ኃይሎች ጋር በመሆን የተካሄደው ትግልና የተገኘ ውጤት በትልቅ ከፍታ ላይ ተመዝግቦ የሚቀመጥ ነው የአንድ አመቱ ጉዞ አለምን ያስደመሙ ስኬቶች ተመዝግበውበታል ውጤቱ እንዳለ ሆኖ ጉድለትም ተስተውሏል ያሉት አቶ ደመቀ ጉድለትና ስተቶችን በማረም ለበለጠ ውጤት በጋራ መስራት ያስፈልጋልን ብለዋል ግራ ያሉ አስተሳሰቦች ከዚህ አኳየ እየታረሙ ና እየተገሩ እኛ ባራያነት ይህ ለውጥ ወደፊት እያራምር ለዚህ ሀገር እጅግ በጣም ወሳኝ የሆነ ምዕራፍ ወሳኝ የሆነ ሀላፊነት ይዘናል ና ይሄ አጋርነታችን ይሄ አብሮነታችን ለዚህ ታሪካዊ ጉዞ የበለጠ መጠናከር ይኖርበታል ኦዲፒ 29ኛ ዓመት የምስረታ በዓሉን ያለፉትን ስድስት ወራት የድርጅት ስራ አፈጻጸም በመገምገም አክብሮ ውሏል